ተማሪዎች እንዴት ናችሁ? ባለፈው የትምህርት ክፍለ ጊዜያችን ላይ ለማንኛውም ሬክታንግል ለእንደዚህ አይነት ጎነ አራት ኤሪያን ስንፈልግ ይሄንን የዚህን ከዚህ ያለውን ልኬትና ከዚህ እስከዚህ ያለውን ልኬት በማባዛት ኤሪያውን ማግኘት እንደምንችል ተነጋግረን ነበር። ስለዚህ ኤሪያ እኩል ይሆናል ሌንግዝ ብዬ ጽፌዋለሁ ሲባዛ በዊድዝ ቢይዝፋል ዊድዝ ይሄ ማለት ይሄ ወርዱ ሲባዛ በርዝመቱ ብለን በዚህ ፎርሙላ ማግኘት እንደምንችል ስፋቱን ተነጋግረን ነበር። በነገራችን ላይ ኤሪያ እኩል ይሆናል ቤዝ ታይምስ ሃይት ወይም ደግሞ መሰረት ሲባዛ በቁመት ልንለውም እንችላለን። ቤዝ ምንላት እቺ ወይም መሰረት ብለን ምንጠራት ሲአግድም የተቀመጠችዋን ጎን ነው ማለት ነው። ስለዚህ እሷን በቁመቱ ወይም ደግሞ በሃይቱ ስናባዛ ኤሪያ እናገኛለን ማለት ነው። እነዚህ ፎርሙላዎች አንድ አይነት ነገሮችን ነው የሚሉት አንድ አይነት ነገሮችን ነው የስም ልዩነት ነው እንጂ ይሄና ይሄ መባዛቱን ብቻ ነው የሚያሳዩን። እና ለኤሪያ በተለይ ለሬክታንግል እንደዚህ አይነት ቅርጽ ላለው ለዚህ ኤሪያ ምን ማድረግ ይኖርብናል? ኤሪያ እኩል ይሆናል ቤዝ ታይምስ ሃይት የሚለውን ቤዝ ታይምስ ሃይት ማለት እንችላለን። ይሄ ማለት ነው ያው ስሙ ተቀየረ እንጂ መሰረት ሲባዛ በቁመት ይሄንን እንግዲህ የምናውቀው ነገር ነው ማለት ነው። አሁን ደግሞ በዚህ ቪዲዮ የምንማረው የፓራሌሎግራምን ይሄ ቅርጽ ትዝ ይላችኋል አይደለ? ስለ ኳድሪላተራሎች በምንማርበት ጊዜ ስለዚህ ቅርጽ ተምረን ነበር ወይም ስለዚህ ፖሊጎን ተምረን ነበር። የፓራሌሎግራምን ኤሪያ ወይም ስፋት ለማግኘት ምን ማድረግ ይገባናል? ይሄ እንግዲህ ፓራሌሎግራም የሚባለው ያው ይሄ ጎንና ይሄ ጎን ፓራሌሎች ናቸው ወይም ትይዩ ናቸው መቼም ቢሆን አይገናኙም። ይሄ ጎንና ይሄ ጎንን ፓራሌል ናቸው መቼም ቢሆን አይገናኙም። ነገር ግን ከሬክታንግል እንግዲህ ሬክታንግልም ፓራሌሎግራም ነው። ነገር ግን ፓራሌሎግራም የምንላቸው ይሄ እነዚህ አራቱ አንግሎች እኩል መሆን አይጠበቅባቸውም። ግን እነዚህ ሁለት አንግሎች ማለትም ተቃራኒዎቹ ይሄ አንግልና ይሄ አንግል እናም ይሄ አንግልና ይሄ አንግል እኩል መሆን ግን ይጠበቅባቸዋል። እነዚህ ሁለቱ እኩል። እንግዲህ አሁን እንደዚህ አይነት ቅርጽ ሲኖረን ኤሪያውን እንዴት ነው የምናገኘው? ይሄንን ማወቅ ይኖርብናል። ኤሪያውን ለማግኘት ማለትም የዚችን ጎን እቺ ጎን ምን ያህል ትመትራለች ወይም ልኬቷ ምን ያህል ነው ብለን ሳይሆን የምንጠይቀው እቺ ይኔ ተሳለች ሃይት ወይም ቁመት ብለን የምንጠራትን ነው። እቺ ምንድነው? ከአንድ መነሻ ነጥብ ወይም ከአንድ ቨርቴክስ ከዚህ ማለት ነው ወደ ታች ወደ ዚኛው ፊት ለፊት ለወዳለው ጎን የምታመራ መስመር ስትሆን እቺ ከዚች ተነስታ እዚህ ስትወርድ ልክ ይሄ 90 ዲግሪ ይሆናል ማለት ነው። ይሄ 90 ዲግሪ ይሄ እንግዲህ ፐርፔንዲኩላር የምንለው መስመር ነው ማለት ነው። ይሄና ይሄ ፐርፔንዲኩላር ናቸው። እንግዲህ ሁለት መስመሮች ተገናኝተው እንደዚህ ሲገናኙና መሃላቸው ያለው አንግል 90 ዲግሪ ሲሆን perpendicular ይባላል በእንግሊዘኛ ብያለሁ። በአማርኛ ምንድን ነበር የተማራችሁት? በአማርኛ ቀጤ ነክ ተብለው የተማራችሁት መሰለኝ። እና የግድ እቺኛው ሃይት እንዳልኳችሁ ከዚህ ወይ ከአንዱ መነሻ ነጥብ መነሳት ይኖርባታል ወይም ከዚህ ቨርቴክስ መነሳት ይኖርባታል። እና ይሄኛውን ልክ ወደ ታች ወደሚሄደው ከዚህ ጎን ጋራ 90 ዲግሪ መፍጠር ይኖርባታል ማለት ነው። ስለዚህ አሁን ለምሳሌ ይሄ ሳይሰጠን ከዚህ እስከዚህ ያለው ቀጥ ያለ መስመር ከዚህ እስከዚህ ያለው ቢሰጠን ይሄና ይሄ እኩል ስለሆኑ ይሄኛውንም ቢሰጠን መቀበል ይኖርብናል ማለት ነው። እና ለፓራሌሎግራምም ለዚህም ቅርጽ ኤሪያ እኩል ይሆናል ቤዝ ታይምስ ሃይት ወይም ስፋት እኩል ይሆናል መሰረት ሲባዛ በቁመት ማለት እንችላለን። ለምንድን ነው ይሄ በደንብ እንዲታየን? እስቲ የሆነ ነገር ላሳያችሁ። እዚህ ፓራሌሎግራም ላይ እዚች ጋር ያለችዋ ጎነ 3 ወይም ትራያንግል ትታያችኋለች። እሷን ለማንቀሳቀስ ልሞክር ማለትም እሷን አንስቼ ልክ እዚህ ጋር ባስቀምጣት
ምን ተሰራ እዚህ ጋር? ሬክታንግል አልተሰራ? ይሄ ሬክታንግል አይመስልም? ይሄ ሬክታንግል ከሆነ ታዲያ የሬክታንግልን ኤሪያ ለማግኘት ቤዝ ጊዜ ሃይት ወይም ይሄ ጎን ሲባዛ ይሄ ጎን መሆን አለበት አይደል? በፊት እንደተነጋገርነው ለዛም ነው ፓራሎግራም የፓራሎግራምም ስፋት በዚህ ፎርሙላ የሚገኘው ማለት ነው። ይሄ ምንም ኤሪያው ላይ ለውጥ አላመጣንም። ምንድን ነው ያደረግነው? አንዱን ቦታ አንዱን እዚህ ጋር የፓራሎግራሙን አንዱን ክፍል ዝም ብለን ወደ ቀኝ አዞር ነው እንጂ። ስለዚህ ሬክታንግል ሲመጣ ለፓራሎግራምም የምንጠቀመው ፎርሙላ ከሬክታንግል ፎርሙላ ጋር ለምን ተመሳሳይ እንደሆነ አየን አይደል?